ገባይ ገባይ በድምጽ የተባርካ ወየኒ ድምጽ ባቢ ድምጽ ለካ እንደዚህ ሸጋ ነው እግ ገባይ ወይ ገባይ አይ እሺ ምንድን ነው ይኸው በርክ ምን የምደት ነው ይኸው አሁን ያለ የዛ ሱቅ የገባችሁን ልጅ አያት በእኔ ድምጽ ተማርካ ስክስቅ ብላቅ እያለቀሰች ነው እርግጠኛ ነህ እሙት ምን አልባት አዝናብ እንደ ዋ ስለግርህ አልኩ በድምጽ የተማርካ በል ትፈልጋታለህ እንዴ አው ፈልጋታለሁ ይኸው ከሀገር ቤት እንደመጣሁ የከተማም ነገር ምንም የቀመስኩት ነገር የለም መፈልጋት ነው እ ትመጣ ጠይቃታለሁ በድምጽ ተማርካ ከሆነ አየት አየት ሳልጠ መጣች መጣች በቃ ስመስመጣ ቁጭኛ ዘፍኝታል ባቢላሜቱ ላሜቱ ባቢላሜቱ ባቢላሜቱ ላሜቱ ኮርማ ወላዲቱ ባቢላሜላሜ ሆይ እልሽ ማቶ ምን ሆነሽ ነው ታለቅሽው? አይ እሱ ላሜ ባቢ ላሜቱ ጥሩ አያቴ ሰጠች ላም ነበረች ጭርስ በላ ፌስታል በልታ ቁጣት ይዟት ሞተች። እሱ ትዝ ብሎኝ ነው። ምን ናርዲ ናርዲ ዛሬ እንዴት ደክሞኛል መሰለሽ? ናርዲ አውት ናርዲዬ ዛሬ እንዴት ደክሞኛል መሰለሽ? የሚቀመስ ነገር ካለ ይመጣል። ያ ይበላል ለተወደም ትልፍት ናርዲ የእጅ ውሃ እንኳን የለም። ምን ቦምቦን አልፈው መተ የጆስተር ነው ወይስ እጅን ውስጥ ልጠብ? አይ እሺ ናርዲ እሺ ቢያንስ ላጉርስሽ። ወይ ናርዲ እሺ ናርዲ ወይ መጣራ ሰማይሰለቸው ሰው ይደማ ምን ሆንክ? ናርዲ ጸቡ በጣም በስቷል። በዛ ላይ ዘይት ምንም የለውም። ምን ነው ናርዲ ጨመዛቱ ዘይት አለመኖሩ ዛሬ ነው የሚታየው? እስከዛሬ ስትበሉ የነበረው ምግብ አይደል እንዴ? አረ በፈጠረሽ ናርዲ ግደፍቶ ለውሻ ሰጠዋለሁ። ናርዲ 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 ምን ነው ፍትሽና ዞርሽ? ናርዲ አላፈኩሽም። ዊ ሰውዬ በእናትህ ለራሴ ዘና ልስልደክ ነው የሚያልኩት። ሲ ናርዲ ምን ሆነሻል? ሰውዬ በህግ አንዳፈልኳል ለምን አልፋትኛው? ምሳሌ በዛ
እንዴት በር አይንኳኳም እንዴ ሰውዬ? ናርዲ ቤቴ መሰለኝ፣ በዛ ላይ ደግሞ ክፍት ነው እኮ። በረት አይመስለኝም አይደል እንዴ? ለስሙ በር ያለው መሰለኝ በሩ። እና አይንኳኳም እንዴ? ናርዲ እስቲ ከዛ ፊት ቢያንስ ያመጣውልሽ ስጦታ እንኳን ተቀበይ። ደግሞ የቅራቅም ቢሆን ይዘህ መጣ። ናርዲ ናርዲ! አይ ምን ነው ልትወጪ ነው እንዴ? ትኩስ ነገር የለም? ስኳር የለም እ ስኳር የለም። ማን ስማ ጠረጴዛ ላይ ዮሐና የመብራት ቢል አስቀምጬልሃለሁ። ክፈል። ሰላም። ማነህ? ስማ እንግዲህ ታዲያ ምን ቀረኝ? እኔም ጓዜን ጠቅልዬ መሄድ ነው። ነበርሽኝ ከሌላ ከሌላ ለመርሽኝ ከሌላ አብሮም እንዳልበላ ለመርሽኝ ተመቸሽ ከረምሽ ተስማምቶሽ ሰማሁና የለኛዋን እሽያንዝና ተጠጋኋት እኔም እንደነሱ እንዳቅሜ ባገኛት በሰሱ ሰማሁና ከሰው ሰማሁና የለኛዋን እሽያንዝና ተጠጋኋት እኔም እንደነሱ እንዳቅሜ ባገኛት በሰሱ ኦቤት ኦቤት ዋዋ ልጋብዝሽ ወይ አልኳት እሻለችኝ ባንዴ ልቤም ደነገጠ ጨነቀለ ሆዴ። ልጋብዝሽ ወይ አልኳት እሻለችኝ ባንዴ ልቤም ደነገጠ ጨነቀለ ሆዴ። ስትታዘዝ መጅታት ናለይ ከብቶ ጭቅና ጥብስ በርገር እና ሩስቶ መጠጡን መርጣ እየቀመሰች ውስኪ ቢራ በየአይነት ታዛለች። ምስኪን ደሃ የማይፎታን ሽሮ ሌሺ ግን ስጋ በሳዶሮ መችራርታ ጊዜ ጀናራታ ጥላኝን ለማሳስቃ ዋርታ መችራርታ ጊዜ ጀናራታ ጥላኝን ለማሳስቃ ዋርታ መላለወይ መላለወይ እንደው መላለወይ ከሷ ግዛት ወስዶ ነጠል አርጎ ሚለ መላለወይ መላለወይ አረ መላለወይ ከሷ ግዛት ወስዶ ነጠል አርጎ ሚለ። Just the beginning of time, or you ask me money. Too young to understand, damn, how can you save money? Buy me this, buy me that. Where you study, I lunch you below, so my jira mem tat. Kisun argash pado, arak shiu sendado. Any kaskaz liver, arg lean berado. Original warrior, sweet from Ethiopia, man. You know, man. Samahona, kasaw samahona. Yelinyawane, shiyanzana. Tataka hot, ene mendenasu. Andake me baganyas basasu. Orbit hobbits. ደና እንኳን ልብስ አጣው ከሰው ፊት ሚያውለኝ ምነቶት ነው ይላል ሁሉም ሰው እያየኝ።
ደና እንኳን ልብስ አጣው ከሰው ፊት ሚያውለኝ ምን ነክቶክ ነው ይላል ሁሉም ሰው ያየ ፍራሽ የለኝ እንጨት የሽቦ አልጋ ከኬሻ ላይ ሌሊቱ ማነጋ ማስታጠቢያ የለኝ ጠረጴዛ በሷ ጉዳይ ደህንነት የበዛ ስታካፍል ለሁሉ በተራ እያባዛች ሳሰስ ዘርዝራ አይቀንስም ሂሳቧ ፈጽሞ ይደመራል በየለቱ ደሞ አይቀንስም ሂሳቧ ፈጽሞ ይደመራል በየለቱ ደሞ መላለወይ እንደው መላለወይ ከሷ ግዛት ወስዶ ነጠል አርጎ ሚለይ መላለወይ አረ መላለወይ ከሷ ግዛት ወስዶ ነጠል አርጎ ሚለይ ሰማውና የለኛዋኔ ሽየንዝና ተጠቀኋት እኔም እንደነሱ እንዳቅሜ ባገኝ አትበስሱ ወበት ሀበት ግራው ገበት አለኝ ሁልጊዜም የማየው አንዱን ስትቀበል አንዱን ስትሸኘው ግራው ገበት አለኝ ሁልጊዜም የማየው አንዱን ስትቀበል አንዱን ስትሸኘው ከሹፌሩ ሲያሻት ከረዳቱ እኔ ከፋኝ ሁልጊዜ ማየቱ እሱን ስትለቃቀፍ አልቅንበኛ ሆኜ ቀረው የገሉ አዘበኛ አልናገር ወይም አልጋገር አዙራብኝ የማይለቅ ነገር በየለቱ ሲገርመኝ ወጣቱ አፋታየው አባት ያዛውንቱ በየለቱ ሲገርመኝ ወጣቱ አፋታየው አባት ያዛውንቱ መላለወይ እንደው መላለወይ ከሷ ግዛት ወስዶ ነጠል አርጎ ሚለይ መላለወይ ሀገር መላለወይ ከሷ ግዛት ወስዶ ነጠል አርጎ ሚለይ What can we do? We spend the dough, we just the flow Keeping the hem, secret in him Look the pocket, dirty jackets You make him sick? Melalowey Endo Melalowey Yaman Kaswagaza tosido netel argomye Melalowey Ere Melalowey Kaswagaza tosido netel argomye ሰላም ያሳደርከኝ አምላክ ሰላም የስሙ ምን ነው ደሞ ተራል ስብሰባ አለብኝ ደሞ ምሰሰባ አለ እንግዲህ ስብሰባ አለብኝ ቀበሌ ሴቶች ስብሰባ ያና አንተ ስብሰባ መቼ ማልክ ለማንኛውም ቤቱን እየጠበቁ እዚህ ሲያንኮራፉ ቤቴን እንዳያዘርፉ እሺ እያሰሙ ነው? እሺ አልኩት ይሰማል። ባሉ ይጃለ። እኔ ራሱ ሰባላብ እንግዜ ነገበይ ሳቦታ ለከርሞ ላሳ
ጎሽ የኔ ልጅ ተባረክ። ታጅሬ ለካችን እየቀመሰ እየመጣ ነው። እዛ ግራም ያጋባል። ሴት ሁሉ ተጭ ይሆናል። ሄድ ያ ሴት ነው ትለው። ጋሽ ከባይ አትታይም እንዴ? ያው እዛ ሂጂ። አንተ እኔ ሚስቲፋን ምን ልታደርግ መጣ? አንተ ምን ሊሆኑ ነው? ደግሞ እግሬን ተከትለው እዚህ መጡ እንዴ? ደግሞ ቢላ ቢላ እኔ ትከትላለህ እንዴ? ከከከከከ ወይዘሮ ልኬ ይኸው ነግሬዎታለሁ። አንድ ችግር ፈጥራለሁ ቢሉ ይኸው ነግሬያለሁ። እዚህ በተሰበሰበበት ሰው መሀል ነው የማዋርዶት። ወይ በእናትህ ልካበደ መሰለ። በእናትህ ወይ ባልወጣ ምን ሊያመጡ ነው? ተወንቴ ሰው የተወንተ ይሰሙኝ። አንተ በእናትህ አስወጣ ላይ ያልኩት ይስሙኝ። ጠጅ የመጠጣት መብት የእርሶ ብቻ አይደለም፣ የእኔም ጭምር ነው። ደግሞ ብለህ ብለህ ከእኔ ጋር ወይ በእናትህ ወዮ ሊጋበር መሰለኝ። አትከረ ያበሩ ስን ያላበሩ ዊታን ቱ ዳውን በቃ ተጣለ እንደነገና ምን ይሆኑ አትውታት ይሆን አግር ያለው ወዮ በእናት አት አስወጣል ይያርኩት እኮ ነው። አንተ በእናት ይሆ መብቴን መብቴን እኩልነቴ ዛሬ አውቅ ያለው በቃ እንጂ ወይ ባሎታ ምን ሊያመጡ ነው? ተው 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 ተው
ስም አንተ ምን ሆነ ነው ግን እንደዚህ በአደባባይ ትዋልከ? አይ እያነበብኩ ነው። ምን የምትናበብት ማለት ምንድን ነው የሚሉት? ምን ሆነ ነው አንተ ግን እንደዚህ በአደባባይ ነው የምትዋልከ? አንተ ግን እንደ አይነት ፉከራ ድሮ ቀረ። አዎ የእርሶ የበላይነት ትላንትና በቃ በቃ አውቃለሁ። ጨላላም ሲል በኋላ ትነግራለህ እሱ ግን አንተ ምን ሆኖ ነው ግን እውነት አንተ ወዮ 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 እውነት አንተ ልኬ ነው እውነት ቆይ ምንድን ነው የሚሉት አንተ አሁን ልክ ነው በቃ ምን ሆነ ልካ ልክ ነኝ ልክ ነኝ ብሌ ብሌ ጠጅ ቤት ድረስ መምጣት ጀመርክ ጠጅ የመጠጣት መብታችሁ እኮ ትናንትና አቅቶ ዛሬ ሁላችንም ሆኗል ምን ማለት ምን አስር ያስደጋግሙኛል? እናንተ ልክ ነው ብለህ ነው የምታወራ ግን ልክ ነው ያንተ? ምን አይነት እንደው ምን አይነት ሸይጣና የምትበላ ነገር አለችም ነው የሚበላውስ አለ እና ሲቷ ሰሃኑን እያዩትም አይደል ሊጠቡትና ሰጦታለሁ። ወዮ ከበደ ወዮ ከበደ እኔ ሰሃናት ብቻ ነው ማለት ምን ችግር አለው? ከመቼ ጀምሮ ነው እኔ ሳናት ብቻ እንበላለን? ከዛሬ ጀምሮ እንዲያውም ከዛሬ ጀምሮ በየተራ ነው የምናጥበው። ይሄው ወዲህ ጃር ስቅ ማላ ማስራ ተረት እስከዛሬም እኮ እንደው አለማወቃችን ነው እንጂ ይሄው እኮ ይጣፉት ተስጋብር እንደው ምን አለ እንደው እናት ይሄን ነገር ከመጣሰው እንደው ነጥ ድፍት ቢታረግ ይሻላል እኮ ነጥ አንዴ ሳህን ጣቢያ ተባልኩ ብለው ነው እንዴ እንዲወከባ ባስተርጅና እኔ እንደዚህ ሳህናት ቢላን እንካሲቶ አሁን አጠብኩ ብለው ነው እንዴ ይሰሙኛል ደሞ እኔ አሁን ምሳ ሰጥቶታለሁ እርሶ ደግሞ ማታ አራት ያቀርባሉ ወዮ ከበ ደማይነ ከበንደ ገና መስወብ ይገባል እንዴ? ምን ችግር አለው እንዴ? እኩልነት ከተባለ ባግባቡ እኩል መሆን ነው እንጂ። ምን እኩል? እኩልነት ነው ያልኩት። ወዮ! ወጥ ይራ እንዳትል ልጅ። እሱ ነው ወራ። ይሄው ባሉ እንግዲህ ያዙትንኩ። ምን ነው ጥሩ በዛ አለ እንዴ? በደና ጊዜ ገዙ ጠረጴዛ ይላል።
ሂድ። ሰባ ብሬ ጠራስኩታ። ይቆጥቡ ደግሞ ወይ ሰራት አለ እራት። አሁን አልኳ አልቀረም እኮ እውነት። ወይ ዛሬ ብርዱ ነው እስቲ። ወይ ደግሞ የምን ያረክ ነው? ኮንፎርታ ምን ታደርጋለህ? በረደኛ እንዴ? ቆይ እዚህ ቤት ያለ ንብረት ሁሉ የጋራችን መስሎኝ እንዴ? የእርሱ የሆነበት ትናንትና አብቅቷል። አዎ እንካ ጫማ አድርጋ ቱሬ ልበስ። ምን ችግር አለው ከብዬ? ይሄን ያህልም አትቸገር። እኔ ልብሴ ሲቆሽሽ የእርሱን እለብሳለሁ። ያንተ ሲቆሽሽ እኔ ሲቆሽሽ ያንተ እለብሳለሁ ማለት ከብለዋል ከብዬ። ጎሽ እንዲህ እኮ ስንስማማ ጥሩ ነው። ምን ልክ ነው አንተ? ምን ልክ ነው አንተ? ደግሞ ዛሬ ሳያጎርሱኝ ነው እንዴ የሚበሉት? ለአንተ ላቴ ከማጎርስ ቡች ና ቡች አንተ ቡች ቡች ለማጎርስ ይሻላል ነው። ቤቱ እንደዚህ ቀዝቅዞ ጀበና ብቻ ጥደ ምንድን ነው አንተ? ቡና ምናምን አልፈለም እንዴ? ቡና እኮ አለ እና አትቆለ። ተቆልቷል፣ መቆላቱማ ተቆልቷል። እና ምን ይጠብቃል? ተራ አልወቅትም እንዴ? እርሶን ነው የሚጠብቀው። ቡናማ ያውና ይሄ ምንን ይጠብቃል ማለት ነው? እኩልነት አይደለ እንዴ? ይኸው ይኸው እንካ። እንደውም በቃ አይጨርሱትም እንዴ? በቃ አልኩት፣ በቃ አልፈልግም። ዛሬ ውስጫ ነው ያለው ነው። እና ናት እንደው ይውቀጡታ ቡናውን። ምን አይን አይኔ ነው ያውኛል። ወይዮ ገምቤ ምን አይነት የራሱ ቀለበት እንካ ዛልብ። ይኸው አሁን ጓደኞች በማጡ እኔ ቡና ዋቅጠል ሰው ምን ይላል ግን? ምን ይላሉ? ያው እኩልነት ነው ይላሉ። እኩልነት ነው ይላሉ። ምን እኩል? እናንተ የምትሄዱ ሳሰባ ሁሉ ሴጣን ነው ሳስበው ማጣ እንካ ባሉንከ ቡና ቁርሱን ይቁረሱት። ግን አንተ ግን ኖት ኖት አልበዛም? ግን ምኑ ነው የበዛው? እንደው እኔ ልክ የሆኜ ነው እንጂ ከብዬ፣ የሌሎቹ ባሎችማ እኮ ሚስቶቻቸው አካላት ላይ ሁሉ ውሃ እንደሚያፈሱላቸውና እሽት አድርገው እንደሚያጥቧቸው አንዳች ማቃኛ ምናምን ለምን አንተ እሽት አላረግ እንዴ ከብ? እንግዲያው ዛሬ አብረን አንተኛም። ጎረምሳ ምናምን ሰባሰብኳ እኔ ልኬ እንደማይነካካኝ ያውቃሉ። እሺ አሁን እሱ ተውና ዋዋዝትልኝ። መዋዛቱን እሱ አዝታለሁ፣ ግን መጀመሪያ እርሶ ነው እኔ ነገር የሚያጡ። አቴ ሰውዬ ግን አቴ ልክ ነው ናት ኔ። እሺ ዋዝት ዋዝታለሁ አልኩኝ። ዋዝት እሺ ታውንት እኔ እንደውም ይነዋት ይታሉ ታውንት ራሴ ወዝታ አንተ እግሩ ጨመርክ? ጨምር ያለው ቆየው እኮ ይዘህ መጣ። አንተ ምንድን ነው እግሩ ግን ያው እዛ አቧራ ምናምን መች እዚህ እናንተ ስብሰባ ቦታ እንዳለ ቦራ ውስጥ ነው እንደምትወኩ እናንተ። እስቲ ይጠቡኝ አንድ ቤተሰብ አለ እና እዛ ቤተሰብ ውስጥ ሁለት ልጆች አሉ፣ አንድ ወንድ አንድ ሴት፣ እናትና አባት አሉ። አጠቃላይ አራት ናቸው። እና እናትየው አሁን ጊዜ ጠዋት ጠዋት ወደ ሽንት ቤት ውሃ ይዘው ሲሄዱ ልጁ ይገርመዋል። ምን ሊያደርግላት ነው እና ይዛ የምትሄደው እያለ ያስባል ብዙ ጊዜ። እና አንድ ቀን ይጠይቃቸዋል፣
ማሚ ውሃው ምን ያረጋልሻል ይላል። አይ ሳህን ላጥብ ነው ይሉታል እናትየው። ልጁ አሁንም አይገባው እና ሳህን ትንሽዋ እህት የበሉበትን ማታ ታጥባለች። አሁንም ይጠይቃል በሌላኛው ቃል ማሚ ውሃው ምን ያረጋልሻል? አይ እንግዲህ ሳህን ላጥብ ነው። ልጁ አስተዋሰ ማታ እናትየው ትንሽዋ ልጅ እቃውን አጥባለች። ትንሽዋ ሚጣ እቃውን አጥባይል እንደ ማታ ምን ሊያረጋልሻል ሳም ተጥብስል? አይ ይሄ አባት ለሊት ፍትፍት ሲበላበት ያደረው ነው። የሚካኤል ወዳጅ አትመረርኝ፣ የሚካኤል ወዳጅ አትመረርኝ። ስለ እግዚአብሔር ወገኖቼ ወገኖቼ ቁርሴን ጣሉልኝ ወገኖቼ። እስካሁን እንደው አስችሎሽ ቁርስሽን አልበላሽም? አፈር ያስበላ ራስን ችለለም ሄደ ሰው ቢለው ነው የራስህ ራይ ራስሽ አለኝ እኔ ቦታ ላይ መጣሽ። መጀመሪያ ያለብህን እንደ በሁለት ጊዜ ክፍያ በከፈልክ ቀድሞ ነገር ዋ ዋ ብያለሁ። ዛሬ አሳ ጎርጓሪ ዘንዶ ያውጣላሉ። እንኳን ዘንዶ ለምን ቀበሮ አይጎረም? እኔ አንቺ ግን ያው ነግሬሻለሁ። ያው ትግስቴ እያለቀ ነው። አላስፈራ ምን አርጉ ጉድ እኮ ነው ዛሬ። እንዴ እኔ እኮ በምን አየሽኝ? አይኒ ይጥፋ እንበይ ያንቺ ድርግም ጠፍቷል ብለሽ በምን አየሽኝ? ለማ ብርሃን ወገኖችን እድሜ ይስጠኝ ግን እድሜ ይስጠኝ ልጅ ጤና ይስጥ ለሰው ላይ አርገኔ ግን እሺ አሰክቶም ላጅ ምን ራተ ና አባ ጠሩኝ እንዴ አባት? አዎ በዛሬ ጊዜ ሰጠል። ይሄ ምንድነው? እሪ እንዴ ሰጠነው አይነት አይደል እንዴ? ምን አይነት ጥጋበኛ ሰው? ጥጋበኛ ማን ነው? እኔ ነኝ ጥጋበኛ። አዎ አንተ ነህ ጥጋበኛ። እኔም ማቀው እዚህ የተቀመጠ የተቸገረ የተራበ ሰው ምን አይነት ጥጋበኛ ነው አንተ? የት ሄደና ቤት እንደምንል ግራ ገባን። አላሰራልን እኮ እንዴ ማሙሽ ዳንስ የለችም እንዴ? እሱ ጠብቅ ተብሎ ነው። ምን ያቀላል? በቃ ለሱ ስለሆነ ነው። ዝም ብለ ካቲካላን ተግፈ ሰው አናት ላይ ትወጣለህ። ደም ስሩ እኮ አለ ሷለ ያንቀሳቀስ ሰሱኑ ደም ስሩ ለቆ አይ ነገራትሽ ስትመጣ ለምን ጦሮንቶ ያጠኝ እ እዛት ወይ በተማ
ተኝ ቦታ ጎጅ ነው ምለው እንዴ አላሰምናል ወይ እኔ ቦታ ቀየርኩ ለምን አትተውኝ? እዛ ጦሮንቶስ ለምን አትገባም? አንተ ገደል ግባለህ። እጂ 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 ምን እጂ አጨቅጭቅኝ እዛ ተነሳ ለጥያቄ ስለምንፈልግ ተነሳ። እኔ እኔ ምን አጠፋው? እዚህ እኮ ቤተክርስቲያን ጻድቃን ሰማዕታት ለምን ሄደት እናገራለን? ዝርዝር የመቶ ብር ያምጣ ብር የሁለት ብር ያሰብኩም ተነሳ። እሺ ቀጥል ተነሳ። አሳኩ ተተኝ በጠቅላላ ሰብስ። እሺ እኔ እኮ እንደዛ አልመስለኝም እንጂ አንሳ በጠቅላላ ሰብስ። ምንድነው እሱ? እየመናገረን አሰማም እንዴ? መንጃን ፖሊሶች ያዙ። መንጃኛ? ምን የኛ መንጃ ነው ደሞ እሱ? እግሩን እዛ ሽመድምድ ዋሉ። የኔ በተስኪያን በር ለሄዱ ስለበዛ ይጣለጡ። ደሞ እኮ የት ነው እየጠፋ የምትመጣው ስለ ኦቲ ይለኛ ወበርታይም። የወንበር ስዳደግ የወንበር ባለጌ ተጠግቶ ቆሞ ከባኮኒው ግርጌ መጎንጨት ያማረው ጠርሙስ ተቀብሎ ክንዱን አስደግፎ እግሩን አንጠልጥሎ ለዚህ ያገለግላል ግዴለም አትፍሩ ጸርቶ ይጠብቆታል የባለጌ ወንበሩ። ወንድሜ እግሩን አንጠልጥሎ ኮምበሯን አት ላይ ቁጭ ብሎ ከጠጣ ጥምብራው ሲዞርም ባሳር በመከራ ከቤቱ ቆጣ ከዚያም ሁልጊዜ ከታየ ሲወርቅ ሲነሳ በቤት በሰፈሩ የትኛው ነው ታዲያ መስደብ ያለበት ባለጌ ወንበሩ። ሶሲ ወይ ግርምሽ ለተይራ ቆሽሽ ለተላስተካክል ነው አስተካክያለሁ። እህ ይሄኛው መቻ አስተካከልከው? ኮክስ አስተካክያ። ታዲያ ይሄኛው እንደዚህ አርጋ ቆልፈል። ኦኬ ቻው። እና ግርምሽ ሳስመኝ ነው የምትሄደው እንዴ? ሰዓት የለኝም ሶሲ። ታዲያ ቢሆን ሳስመኝ ወራፍቶብኛል።
ሚቱ ስልክ ያወራህ ነበር? ምን የልቴር ነው? አይትም አለ እዚህ ተሰነ ቀጠሮ ስላለኝ እኮ ስልክ ታውቃለህ። ምን ላድርግ? ያለኝን ነው እኮ የምሰጥሽ። ለአባይ፣ ለአዋሽ፣ ለተከዜ ለነዚህ ሁሉ አዋጡ ተባለ። የአባይንስ በሚዲያ የሰማው ነው። አዋሽና ተከዜ ከመቼ ወዲህ ነው ደግሞ ግድብ ያስፈለጋቸው? በቲቪ አልተነገረም እንጂ በእኛ መስሪያ ቤት በኩል እኮ እንደዛ ተባለ። ሁላችንም አዋጣ። እኔ ይሄንን ምንም የማውቀው ነገር የለም። እሺ ቆይ ደግሞ እሱ ሁሉም የሀገራችን ሀብቶች አይደሉም እንዴ? እና ቢሆንስ ግርምሽ 300 ብር በወራስ ቤዛ ብለህ ስትሰጠኝ ትንሽ አታፍረም እንዴ? ምን ሆነ ነው እስከዚህ ሰዓት ያመሸው? ያለቃችን እና ታሙ ልንጠይቅ ሄደን ነው። ታዲያ ቢሆንስ ካረሳ? ያው ሁላ ሰራተኛ እንዳለ እዛ ሆኖ እኔን ከነሱ ተለይቼ መምጣት አለብኝ። እሺ በቃ እንዳልክ ታነስ። በቃ ሻሻው ይዘን አውልቅና ምንም ነገር አያስፈልገኝም። በቃ አትን በልቼ ነው የምጣው። እና እኔ ብቻዬን ልብላ? ሶሲ በልቻለሁ። ነግሬሻለሁ እኮ ለምንድን ነው የምጨቀጭቅኝ? ቆይሽ ለምንድን ነው እንደጨቀጨቀ የምታየው ግን? ታዲያ ከነገርን ባለፈው ተነጋገርን። ከመነጋገር ሌላ ምን አለ? ታዲያ አንተ መጀመሪያውኑ የማትወጣውን ቃል ለምን ትገባለህ? ነገርኩሽ አይደል እንዴ? ስንት ጊዜ ተናገርኩ? አራት ጊዜ ማለት እኮ ነው የተናገርኩ። አይ ነው ቆንጆ። እንዴት ነሽ ስዊት? አለሁልሽ። የት ነው ያለሽው? ምን ድምጽ የተቀየረብሽ? ምን እባክሽ ያቺ ጭቅጭቅችኝ? አዎ ሰላም ነሽ? የት ነው? በቃ እዛው ጠብቂኝሽ፣ እመጣለሁ። ነው ቆንጆ። ቻው። መስሪያ ቤት ደስ ስላሉኝ እኮ አስቸኳይ ስልክ ስለሆነ ነው። እንዳይረብሽሽ ነው ደግሞ። ከመቼ ወዲህ ነው አንተ ስልክ ስታወራ ደግሞ የምንረበሽ? ቻው። በቃ የሚሄድበት ቦታ ስላለኝ ሰላም ዋል። ቻው። መፍትሄ የምለው ከፍቷል ችግሩ ማምለጫው መንገድ
ወዴት ነው በሩ? ከእናት አባቴ ወረስኩት አንዲት ክፍል ቤት ነበረኝ። ዛሬ ገለ ኖር አልቻልኩም በረሮ ደርሷል ሊነጥቀ ዘመንም ሳልቀምጥ ከቤቴ ገባና በሮ ወለ ኮርኒስውን በመያዝ ወጣልኛል ፎክሮ አይሶ አንተስካ በልተረጋጋ ካደክበት ማቤት መጪ ማትለቅንገል አይሶ አንተስካ በልተረጋጋ ካደክበት ማቤት መጪ ማትለቅንገል ቤቴን ጓዳ ጎርጓዳው ማጀቴን ሁሉን ተቆጣጥሮ ወሮ ሊያባርረኝ ነው በረሮ ትንሿ መስኪኗ ቤቴን ጓዳ ጎርጓዳው ማጀቴን ሁሉን ተቆጣጥሮ ወሮ ሊያባርረኝ ነው በረሮ benzine tequr nechgas bechamam gedelku anesawluna cherashi basun bebetu molla bechamam gedelku anesawluna cherashi basun bebetu molla ባለው ዘር ተገኝተ ስለኛ ሀበሻም ሲያመልክ ለቅሶኛም ሰርገኛ ሰልጣን ያለውም ሰው ሲነካ በነገር ምንም ጠቀም የለው ሆድ ከመንፋት በቀር ሆኖም እንጀራችን አበሻን ታገስከው ጥጋብ ያቀመስከራብ ያሻርከው ስለዚህ ዘንድሮስ በሽግግሩ አመት በለውጥ መስመሩ ምንድነው ያንተምነት እንደው ምን አለ ወሬኛ ኩም ማርገህ ንጉስ ብትሆን ባገር አምሮብ ተሰርተህ ላዛኛና በርገር
እኔ ነው አንተ ለራስህ ማላኔ ነው ምንድን ነው በህግ አምላክ ክልክል ነው እዚህ ጋር መሽናት አያስፈልግም ለአንድ ቀን ነው በቃ ለአንድ ቀን ብሎ ነገር የለም እሱ ይሄን እንትን እዚህ ቦታ ተንጂ መጣፈከፈከ ተውያለሁ እሱ ለአንድ ቀን ነው ችግር አለ እዚህ ጋር መሽናት ክልክል ነው ይላል እዚህ ጋር ደግሞ መሽናት በህግ ያስቀጣል ይላል አይነ ነገር አቦ ምን አለበት አንድ ቀን ብቻ በፍጹም ክልክል ነው አቦ ለአንድ ቀን እንሽና ምን እጅህን ተው ሰማልን ገር ምትማታ ነው ለተማታ ነው አረና አስተንቅር ገጤ በቦክስ ብትመጣ መንገጽ ለህም ብየ ነው ማሳረፍ በካራቴ እንዲህ ነው ምን ህዝብ ቀላል ሰው በቃ በቃ ይው በእናንተ ተፋቱ ነው አቦ እጭ አው ሂድ አንተ አታሸነ ፈርሙ እንደ አረፋ ዘር ሂድ እሱ ብቻ ነው የሚሻለው አቦ ስታቸው በእናንተ ነው ምን ልክ በቃ ስታቸው አንታኝ ነው እኛ ነው በርሽና እቺ ለማታ ለፉት ትጠቅማለች አቶ ለተን ሸኛ ደግሞ አይነን ነገረኛ ሽማግሌ ነው ደግሞ ስለተጣጣ ነው እንደው ያደርከው ደግሞ ባይ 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 ያለ ቴክ ነው ያለ ለሽና አጥ አረ አካፋ ከስቲ ያና ያረኩት እንዴ አካፋ ያርግና ሂድና በይ በጅህም በግህም አጥፋታይ ነገር ይሄ የማን ነው ትብይተኛ እንዴ ጎረምሳው በህግ አምላክ ያጣጣህበት ይድናሽ የት ነው የሚሄድልህ ያጣጣህበት ምን አቀልሃለሁ ልጅ ያፈለክበት ሌላ ቦታ ሽንት ቤት ቆፈረ ያዘጋጁ እኮ ነው ማለት ምን አግብቶኝ ነው ለአንተ ሽንት ደሞ ጉልጓድ ምቆፈረው ይሄና የጠጣበት ይድናችና ወይ ታነባለህ ና አረባኮት ነው ይድና ያንን ጽሁፍ አንብብ ያ ጽሁፍ ምን ይላል እዚህ አካባቢ መሽናት ይላል ወዲያ ግድም ደሞ እዚህ አካባቢ መሽናት በህግ የተከለከለ ነው ይላል ምኑ ከዳሪያ ነው ምን አውቃ ዘላለም ዓለም ሽንት እንደጠበቅ ሽንት እንደልፍት ነው በህግ አምላክ ህግ ያግድህ ነው ምልህ ህግ ያግድህ አታነብም ልጅ ጭንቅላት የለህም መሃይም ነህ ራስ አይሰራም ምን እዚህ ጋር መሽናት ይሄ ጀሪሽና እንዴ ወይዘሪ እረ ሃልከ እንዴ የጽሁፍ ምንድነው የሚለው እኔ ምን አቅለውታለሁ ማሽናከብ ከንዳው ይላል እና ሰልጅ አደረሽም እንዴ አንቺ እንድሰራ ከዚህ ጉብዝና በቀጠናችን አዋተን ካፖርት ይሸልሞታል ለራስሽ ሽንት ቤት ቆፍሪበትና እዛው አሁን ፎክፉቹ ለኔ ካፖርት የምትገዥበት ነው ለታናደሙ አንቺን ብሎ አሁን ለኔ ካፖርት ገዥ እንዴ በቀለጥ 150 ብር እንደው መሄጃ እኮ ነው የሚያጣው ተሱ ልቤ ቀለጠ
አረ የኔ መጣሁንስ የሰው ሳባረር ነው የት ልሸናው ነው እሺ እንደኛ መናጤዎች ሄደዋል አይደል ያሉ ሄደዋል ያሉ የት አባታቸው ሄደዋል አርቲስቶቻችን እንደሚታወቀው በኮፒራይት ምክንያት ጭንቅላታቸው ተበጥብጧል እና ይሄ ኮፒራይት ካልቀረ ስራ እንደሚታወቀው መስራት አልተቻለም እና በዚህ ሁኔታ ላይ አንድ ትልቅ ስብሰባ ይዘጋጅና በባለፈው አመት እዛ ስብሰባ ላይ ከተሳተፉ በኋላ ወደ 5 የሚሆኑ አርቲስቶች ዘፋኞች ሲወጡ ከዛ አዳራሽ ቀጥታ ምን ያገኛሉ? ኮፒ የተደረጉ ሲዲዎች የሚያዞር አንድ ልጅ ያገኛሉ አዟሪ እና በዚህ ሁኔታ በጣም ይገረማሉ። እዛው ስብሰባ አድርገው ኮፒ ያዘው ልጅ እነሱ ነው ሲወጡ ግዙኝ ይላቸዋል ኮፒ ሲዲ። በዚህ ሁኔታ በጣም ይደነቁና ያው አርቲስቶች እንደመሆናቸው መጠን ጠየቀው። መጀመሪያ ሚኪያስ ነው ሚኪያስ ቸርነት በዜማ ነው የሚጠይቀው። በስም ማን ነው አቤት በላ አቤት ታባዛለ ሆይ አቤት በላ አቤት ምንም ሳትዋሸኝ አቤት በላ አቤት ሁሉ ነገረኝ አቤት በላ አቤት እስቲ መራሳየኝ በላ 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 ሁሉንም አይቼ ለይቼ እኔም ለክሰሰው ኦሆ ስርቆቱ ሰላም ነዋሾይና ነው። እሱ እንዳለ ካጠገቡ ማን ነበረች በወቅቱ ትግሪኛ ዜማዎቹን ተታወቀው ማህሌት ገብረ ገብረስ ተስፋፍቷል ጎበስ ኮፒው ተጋኖ ገባለበት ላባችን ጠፋ በሜዳ ባክኖ ተስፋፍቷል ጎበስ ኮፒው ተጋኖ ገባለበት ላባችን ጠፋ በሜዳ ባክኖ እኔም አልፈዋለሁ በያየው በሜዳ ስራዬ እንደዋዛ በነፋስ ሲነዳ ወፎቹ ሲያዜሙ በነፋስ ሲወራ ይኸው ስንት ዘመን ምንም ሳይሰራ አባስቶም ሸጠው በአደባባይ ሲታይ የዘፈነው ቀረ ቤቱ እያለ ዋይ ዋይ እኔስ ለዚህ ብዬ አልወርድም በረሃ እዚህ ወንታገል ጥሪኝ በልጥረሃ። እሷ ጥንቅና እንደጨረሰች ይሄ አሌክስ ኦሎምፒያ ነው እሱም በአንዳንድ ዜማዎቹ በጣም ታዋቂ ነው በጣም ንዴታችንን ብድግ ይልና ስጡኝ ሽመል ስጡኝ ዱላ አንዴ ልጀልጠው ደሙን ላፍላ አወይ ሞኞን የተላላ ኮፒራይት ላቤ ይኸው በላ ስጡኝ ሽመል ስጡኝ ዱላ አንዴ ልጀልጠው ደሙን ላፍላ አወይ ሞኞን የተላላ ኮፒራይት ላቤ ይኸው በላ አልበም ለስራ ብዬ ተሯሩጬ ችግርና በሳን ሁሉን ውጬ እንዳሰብኩት ትርፉ መች መጣልኝ የስቱዲዮ ገንዘብ ጎደለብኝ ስጡኝ ሽመል ስጡኝ ዱላ ኮፒራይት ላቤ ይኸው በላ። እሱ እንደጨረሰ እዛው በወላይትኛ ዜማ ባለፈው አመት ባሳተመችው የምትታወቀው ትግስት እሱ ነበረ። አይዳ አይዳ ድምጼ ሲበላ አሃ አይዳ አይዳ ጎኔ ሲጎዳ አይዳ አይዳ ምን ይሻለኛ ኦሆ ማነሳይን ኮፒ ሚያረገውን ሚያባዛውን ብላ ስራ ነበራት ናይት ክለብ ውልቃለች። ሌላኛው ያው ሁላችንም እናደንቀው አርቲስት ቀጥታ ስለዚህ ሁኔታ ይሰማል አሜሪካ ነው ያለው ኤፍሬም ታምሩ ነው። ታደሏል አዟሪው ይዟል ደርሻውን ታደሏል አዟሪው ይዟል ደርሻውን ብቻ ያዝልቅለት መጨረሻው ለሱ መስሎት ሸወርኳችሁ ቢለን እኛም አንከስረን
ፈጣሪ አምላክ አለ ምንም ሳይለፋበት ደክሞ ሳይሰለች በሰው ላብና ሐቅ ነፍሱን ሲያመቻች ይፋው የሚዳኘው ህግና ህገ መንግስት ፈራሁኝ ወጉዴ እየኔን ተስፋ ሲቆርጥ ቁጭ ብሎ እያባዛ እኔ ግን መንደዴ ይብላው ለሱ መሰለው ሙልጭ አርጎ ይብላው ሳኝክ ይዋጠው እኛ እናገኛለን ከሰራን አናጣው ድሬን ድሬን ኤፍሬም ታምሩ እንጉርጉሮ እንደጨረሰ ወዲያው በዚህ ላይ መጨረሻ እዛው አካባቢያቸው ቆመው ሁኔታውን ሰማና በቅርብ ጊዜ ባለፈው አመት ያወጣው ኦሮሚያ ዜማ ፈደናቂ ንጉስ ሲሰይ ነው። ንጉስ ሲሰይ ይባላል። ያኔኮ እንደሰማሁ ያኔኮ ስፒናግሩን ተውበለው መናል ቢገባኝ ለስፈኔ አልኩት ከልቤ እንደው መነቶኝ ሙዚቃ አርጎኝ ፋራ ያኔኮ እንደሰማሁ ያኔኮ ሲናግሩን ተውበለው መናል ቢገባኝ ለስፈኔ አልኩት ከልቤ እንደው መነቶኝ ሙዚቃ አርጎኝ ፋራ ቀንከሌ ስሰራ የሰው አይነስ አልፈራ ምሽት ክበብ ሳልመርጥ ባዘቦት በስራ አንዳል በምሳ ወጣ ቢሰማልኝ በፍቅር ዋናው ቀጅ እያለ ኮፒው ሞላ ባገር እኔ ዝም አልለውም እጆችን ሰብስቤ በህግ ፋረዳለሁ ካልሆነም በጉልቤ ብሎ ወደ ያኒኮ ገማጌት ያኒኮ ሲቢራ ገማቶን ደቢኔ